ሰላም እንዴት ናችሁ? እንኳን ወደ ቤት ዋስቲው በሰላም መጣችሁ። ለማታቆኝ እንግዲህ ቤተልሔም ባላለው ከሀገር ቤት እንደዚህ በጣም ቆንጆ ቆንጆ ምግቦችን ይዤላችሁ ነው የምመጣው። ዛሬ ደግሞ እንደዚህ በጣም በሚያምር መልኩ የበሰለ ክትፎ ወይም ደግሞ ትኩል የሚባለውን አሰራር ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። ቆንጆ አድርገን እንሰራዋለን። እንደዚህ በአማረ በጣፈጠ መልኩ እንሰራዋለን። አዲሶች እንግዲህ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ሁል ጊዜ የምታበረታቱኝም ዩቲዩበር ቤተሰቦቼንም ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። አሁን ወደ ሙሉ ስራው እንሄድ። አሁን እዚህ ጋር ለበሰለ ክትፏችን ለምናዘጋጅበት የክትፎ ስጋ አለኝ። በእንደዚህ አይነት መልኩ ቆራርጨዋለሁ። አሁን ይሄንን እንቀቅለዋለን ማለት ነው። የክትፎ ስጋ ነው እና ግማሽ ኪሎ ስጋ ነው። አሁን እዚህ ጋር ውሃ እያፈላሁኝ ነው ስጋውን ለምንቀቅልበት። አሁን እያንዳንዱን ስጋ እንደዚህ እያነሳው እጨምረውና በደንብ እንዲበስል አድርገዋለሁ። በደንብ መብሰል አለበት፣ በኋላ ስንከትፈው ቆንጆ ሆኖ እንዲከተፍልን ማለት ነው። አሁን ይሄንን ቆንጆ ሆኖ እስኪበስልልኝ ጠብቄ አብስዬ ደግሞ እመለሳለሁ። አሁን ከድኜ በደንብ አድርጌ ነው የማበስለው። ይሄው እንደዚህ ቆንጆ ሆኖ አሁን በስሎልኛል። ያው እያየሁት ነበረና በጣም ቆንጆ ነው የበሰለው። እንደዚህ በደንብ ከበሰለ ስንከትፈውም አያስቸግረንም። መረቁንም ግን ስለምንጠቀመው አሁን ትንሽ ሰዓት እንዲበርድልኝ አድርጌ ሰዓቴን አጥፍቼ እመለሳለሁ። ደግሞ አሁን ቆንጆ ነው የበሰልልኝ። አሁን እዚህ ጋር የበረደልኝ ስጋ አወጣውና እከትፈዋለሁ ማለት ነው። በዚህ ጋር አድርጌ አንድ ላይ አወጣቸዋለሁ። ያው መረቁ ግን ያስፈልገናልና መረቁን መጨረሻ ላይ ያው እየሰራ ነው የምንጠቀመው ይሆናል እንጂ አይደፋም መረቁ። ይኸው እንደዚህ አውጥቼዋለሁ። መረቁን እናስቀምጠዋለን። ይሄኛውን ደግሞ እንከትፈዋለን። አሁን እዚህ ጋር የቀቀልነውን ስጋ እንደዚህ እያደቀቅን እንከትፈዋለን ማለት ነው። ያው እንደዚህ እያደቀቅን ሁሉንም እንደዚህ አድርጌ ከትፈዋለሁ። ያው ሁሉንም ደግሞ እንደዚህ አድርጌ አድቅቄ ደግሞ ከትፌ ጨርሼ እመለሳለሁ።
ይሄው በዚህ መልኩ ከትፌ ጨርሻለሁ። አሁን ቀሪውን ስራ ደግሞ እንሰራለን ማለት ነው። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ የከተፍኩትን ስጋ አደርግበታለሁ። አሁን እዚህ ጋር በጣም ድርቅ ያለ ስለሆነ ድርቅ ያለ መሆን ስለሌለበት አሁን ከቅድሙ መረቃችን የተወሰነ መረቅ እንደዚህ አድርግበታለሁ። የቀቀልንበት መረቅ ማለት ነው። በሱ እንደዚህ አድርገን ረጠብ ማለት ነው ያለበት እንጂ ድርቅ ያለ መሆን የለበትም። እንደዛ ሲሆን ነው ቆንጆ ቴስት የሚኖረውና ሲበላም ደግሞ የሚጣፍጠው። እኔ አሁን በተጨማሪ እዚህ ጋር ትንሽ ወተት ማድረግ ፈልጌያለሁ እና ወተት አድርግበታለሁ። ወተት ይደረጋል እና ወተቱን እንዲመጥ ነው ማድረገው። 1/3 የሾርባ ማንኪያ ወተት ቢሆን ነው። በጣም ቆንጆ ነው የሚሆነው። ወተት ሲኖረው የሚጣፍጥ አይነት ጣዕም ያመጣል። እዚህ ጋር ስጋችንን እያበሰልን የተወሰነ እዚህ ጋር ቤት ውስጥ የነበረ ቆጮ ነበረኝ እሱን እዚህ ጋር አሁን ጠበስ ጠበስ እያደረግኩ ነው። እንደዚህ ሲጠበስ በጣም ቆንጆ ጣዕም ያመጣልና እኔ አሁን እንደዚህ ጠበስ ጠበስ እያደረጉት ነው። አንዳንድ ሰው እንደውም የሚወደው የጠበሰ ቆጮ ነው አደለ? እና ለማባያ እንዲሆነ ቆጮውን እየጠበስኩት ነው። እዚህ ጋር ከእሱ ጋር ነው የምናቀርበው። ያው እንደዚህ ውሃውንም በጣም ምጥጥ ሳያደርግ እንደዚህ አድርገን እናድርግና አሁን የተወሰነ የሚበቃንን ያክል ጨው እንጨምራለን። ግን ሚጣችን ጨው ስላለው ጨው እንዳይበዛብን ማየት ያስፈልጋል። አሁን ሚጥሚጣ ጨምርበታለሁ። ያው ሚጥሚጣ ክትፎ ይፈልጋል አይደለ? እና እንዲሁም ደግሞ እዚህ ጋር ኮረሪማ አለኝ። ኮረሪማ የተወሰነ ጨምርበታለሁ። አሁን ይሄንን አንድ ላይ አድርገን እንለውሰዋለን። በጣም ነው የሚጣፍጠው፣ ግን ድርቅ ማድረግ ጥሩ አይደለም። ያው ስትበሉትም ጣዕም አይኖረውም። እንግዲህ እያየን እያየንም ሊቀመስ እያደረግንም የሌለውን ነገር ትንሽ ሚጥሚጣ ጨምርበታለሁ። ሚጥሚጣ ትንሽ ያንሰዋል። እንዲሁም ደግሞ ትንሽ ጨው አረግበታለሁ። ጨውም ብዙ የለው። ይኸው እንደዚህ አድርጌዋለሁ። አሁን የተወሰነ ቅቤ ጨምርበታለሁ። ያው የሚበቃኝን ያክል ቅቤ ጨምርበታለሁ። አሁን ድርቅ እንዳይልብኝ እሳቴን አጠፋለሁ። አይተን ደግሞ ቅቤም ካነሰው ደግሞ ቅቤ እንጨምርበታለን። ይሄው እንደዚህ ቆንጆ የብስል ክትፎ እንደዚህ በሚያምር ሁኔታ ሰርተናል። በጣም ነው የሚጣፍጠው። አሁን ደግሞ በእቃ ላይ አድርጌው ደግሞ ይዤው መለሳለሁ። ደግሞ ይሄው ተመልካቾቼ የዛሬው የበሰለ ክትፏችን እንደዚህ በጣም በአማረ መልኩ ቆንጆ ሆኖ ተጨርሷል። በጣም ቆንጆ ነው። እናንተም ደግሞ እንደ አማራጭ ደግሞ እንደዚህ አድርጋችሁ ሰርታችሁ ተመገቡ። በጣም ነው የሚጣፍጠው። በቆጮ እንዲሁም በእንጀራ መበላት ይችላል። እኔ እንደውም ቤት ውስጥ የነበረ ቆጮ አሙቄ ነው ጠብሼ ያቀረብኩት። እንደዚህም ሲጠበስ ደግሞ ብዙ ሰው የሚወዳል አይደለ? ጠምዘዝ ሲል
እና እንደዚህ አድርገን ደግሞ ብንመገበው በጣም ይጣፍጣል። እንዲያርጋችሁ ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችም ደግሞ ሰብስክራይብ እና ላይክ እያደረጋችሁ ቻናሌን ደግፉልኝ። ሁላችሁንም ከልብ የሆነ ምስጋና አቀርባለሁ። በሚቀጥለው በሌላ ስራ እንግዲህ እንገናኛለን። ሰላም ሁኑልኝ። ቻው።